እዚ ቪዲዮ ላይ የምናየው ስለ ፕሮዳክሽንስ ኦፍ ሳውንድ ወይም ደግሞ የድምጽ አፈጣጠር ምን ይመስላል የሚለውን እናያለን። ስለዚህ ለመግቢያ እንዲሆነን ድምጽ በምን አይነት ፎርም ሊፈጠር ይችላል የሚለውን እንድናይ እዚ ጋር አንድ ኤክስፐሪመንት እንሰራለን። ስለዚህ እዚ ጋር የምንሰራው ሙከራ ምንድነው? እናንተም ቤታችሁ ሆናችሁ ልትሞክሩት የምትችሉ ነገር ነው የሚሆነው። ይህንን ነገር ለመስራት የሚያስፈልገን አንድ ቴብል ወይም ጠረጴዛና እንደዚሁም ደግሞ አንድ ማስመሪያ ይሆናል ማለት ነው። ስለዚህ ይህንን ማስመሪያ ወደ ላይና ወደ ታች እያርገበገብን ድምጽን ለመፍጠር የምናደርገው ጥረት ነው የሚሆነው ማለት ነው። ስለዚህ ይህንን በምትሰሩበት ጊዜም ኦብጀክቶቹ ምን አይነት ነገር ሊፈጥሩ ይችላሉ የሚለውንም በዛው ማየት እንችላለን። ስለዚህ ድምጽስ እንዴት ሊፈጠር ይችላል የሚለውንም የሚያሳየን ነገር ነው የሚሆነው ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው ማስመሪያውን ልክ አሁን ባለበት ቁመት በዚህ አይነት ሁኔታ እንይዘዋለን። ከዛ ይሄንን ከያዘን በኋላ በማርገብገብ የሚፈጥረውን ድምጽ እንሰማለን ማለት ነው። አሁን እሱን እናድርግ። ስለዚህ ልክ እንደሰማችሁት ነው የዚህን አይነት ርግብግቢት በሚፈጥርበት ጊዜ ከዚህ ርግብግቢት በኋላ የወጣውን ድምጽ ሰምታችሁታል። አሁን ደግሞ ማስመሪያውን ወደ ኋላ ትንሽ ጠጋ አድርገን ልክ እንደዚህ ከፊት ለፊት ትንሽ አጠር አድርገን በመያዝ አሁን የሚፈጥረውን ድምጽ እናያለን ማለት ነው። ስለዚህ ይሄንን ወደ ታች ወጥረን ስንለቀው ምን አይነት ድምጽ ይፈጥራል የሚለውን እንይ። ስለዚህ በሁለቱም ኬዝ ካያችኋቸው ማስመሪያው የፈጠረው ድምጽ የተለያየ ነው የነበረው። ርግብግቢቱ በጣም እየፈጠነ ሲሄድ ብዙ የሆኑ ድምጾች በተከታታይ ሲሰማ ይስተዋላል ማለት ነው። እዚህ ጋር የፈጠሩት ዌቭ ይያልን የምንጠራው ነገር ወይም ደግሞ የድምጽ ሞገድ ይያልን የምንጠራው ነገር ማየት እንችላለን ማለት ነው። ስለዚህ ይሄንን ከሰራን አሁን ደግሞ ማስመሪያውን በአጭሩ ይዘን ምን አይነት ድምጽ ሊፈጥር እንደሚችል ማየት እንችላለን ማለት ነው። ልክ እንደዚህ ማስመሪያውን አጠራ አድርጋችሁ ከያዛችሁ በኋላ አሁንም ልክ ወደታች ወጥራችሁ ስለቁት የዚህን አይነት ድምጽ ትሰማላችሁ ማለት ነው። ስለዚህ ድምጹን አዳምጡት። ስለዚህ ድምጹን እንደሰማችሁት ነው። የሶስቱም አይነት ኤክስፐሪመንት ወይም እዚህ ጋር ሶስት ሙከራ የሰራንባቸውን ካያችኋቸው እዚህ ጋር ኤ ብለን የተነሳ ነው፣ እዚህ ጋር ቢ፣ እዚህ ጋር ሲ ብለን የተነሳናቸውን ካያችኋቸው ከመጀመሪያው ጀምሮ ወደ ሶስተኛው ስንሄድ ምን እየሆነ ነው ሄዶ ማለት ነው። ስለዚህ ወደ ሶስተኛው በሄድንበት ሰዓት እርግግቢቱ በጣም እየፈጠነ በሄደ ቁጥር የሚሰጠውም ድምጽ ፍጥነቱንም በዛው ልክ አይታችሁታል ማለት ነው። ስለዚህ ድምጹም ተከታታይ የሆኑ ሞገዶች ነው። ለምሳሌ ሁሉንም ጋር ስታዩት ድምጹ የፈጠረው ነው ወይም ደግሞ ያወጣውን ዌቭ ወይም ደግሞ ሞገዱን ብታዩት የሶስቱም የተለያዩ ናቸው የሚሆኑት ማለት ነው። ስለዚህ ድምጹ እርግብግቢቱ በጣም እየፈጠነ በሄደ ቁጥር ድምጹ በተደጋጋሚ እንሰማዋለን ማለት ነው። እርግብግቢቱ እየቀነሰ ሲሄድ ደግሞ ድምጹ እንደሰማችሁት ነው፣ በተደጋጋሚ የማንሰማው ድምጽ እንደነበረ በደንብ አስተውለናል ማለት ነው። ስለዚህ እዚህ ጋር ምን ይለናል ማለት ነው? It is generated by a series of vibrations of an object ይለናል። ስለዚህ ሳውንድ እንዴት ጀነሬት ያደርጋል ስንል ምን እንደሚለው በአካሉ መርገብገብ ወይም መንቀጥቀጥ ምክንያት የሚመጣ ነገር ነው ነው የሚለው። ስለዚህ ካያችሁት ማስመሪያው ቫይብሬት በሚያደርግበት ሰዓት ወይም ደግሞ በሚንቀጠቀጥበት ወይም በሚርገበገብበት ሰዓት ምን ያደርጓል ማለት ነው? ድምጽ መፍጠር ይችላል ማለት ነው። ስለዚህ ድምጽም የሚፈጠረው ነገሮች በሚርገበገቡበት ወይም በሚንቀጠቀጡበት ጊዜ የሚፈጠር ነገር መሆኑን አይተናል ማለት ነው። ስለዚህ ከዚህም በተጨማሪ አንድ ኤክስፐሪመንት እዚህ ጋር እንሰራለን። ይህም ኤክስፐሪመንት የሚረዳን ምንድን ነው? የኦብጀክቶቹ መንቀጥቀጥ ወይም ቫይብሬት ማድረግ ምን አይነት ነገር ይሰጠናል፣ ፕላስ ደግሞ ሳውንድ። ከዚህም በተጨማሪ ካያችሁት እዚህ ጋር ምንድን ነው የሚለን? ሳውንድ ኢዝ አ ፎርም ኦፍ ኢነርጂ ይለናል። ስለዚህ ሳውንድ ወይም ደግሞ ይሄ ድምጽ እያልን የምንጠራው ነገር በጉልበት መልክ መገኘት የሚችል ምንድን ነው የሚለን ማለት ነው። በጉልበት መልክ መገኘት የሚችል ነገር ነው ነው እያለን ያለው። ስለዚህ በጉልበት መልክ የሚገኝ ከሆነ ልክ ጉልበት የሚያደርገውን ነገር በሙሉ ሊያደርግ ይችላል ማለት ነው። ስለዚህ ከቦታ ቦታ ይተላለፋል፣ እንደዚሁም ደግሞ ስራ የመስራት አቅም ይኖረዋል የሚሉትን ነገሮች ሁሉ ማጠቃለል መቻል አለበት ማለት ነው። ስለዚህ ይህንን ኤክስፐሪመንት እዚህ ጋር እንሰራለን። አሁን እዚህ ጋር እንደምታዩት ርዕሱ ምንድን ነው የሚለን? ቫይብሬሽንስ ኦፍ ቲዩኒንግ ፎርክ ነው የሚለን፣ ወይም ደግሞ የመቃኛ ሹካ እያልን እንጠራው እንችላለን። የመቃኛ ሹካ እርግብግቢት ነው የሚለን።
አሁን እንደዚህ አይነት ነገሮች ለዚህችን አይነት ነገር አይታችሁ መታቆ ከሆነ ከዚህም በፊት ወይ ፊልም ላይ ኦር ቪዲዮ ላይ ወይ ምራሳችሁ ላይ አጋጥማችሁ የሚያቀ ከሆነ ሰዎች በጣም ስትረስ በሚሆኑበት ጊዜ በሚጨናነቁበት ጊዜ ሪላክስ እንዲያደርጉ ወይም እንዲዝናኑ የሚያደርጋቸው አይነት መሳሪያ ነው። እቺ መሳሪያዋል ከታች በእጃችሁ ይዛችሁ ከላይ በትንሽ ብረት በመትመቱበት ሰዓት በሚፈጠረው ድምጽ ምክንያት ሰውነታችን ላይ ያለው ጡንቻ ሪላክስ እንዲያደርግ ወይም እንዲዝናና ያደርጋል የሚባል ለህክምና አይነት ወይም ደግሞ ለትሪትመንት የምንጠቀምበት አይነት ነገር ነው የሚሆነው። ስለዚህ ይሄ የሚፈጠረውን ድምጽ እንይና ከድምጽ ጋር ምን አይነት ሪሌሽንሺፕ አለው የሚለውን በዛው እናያለን ማለት ነው። ልክ አሁን እዚህ ጋር በደንብ እዩት። አሁን ብረቱን ሁለት ቦታዎች ላይ አስቀምጠናችኋል። ሁለት ቲዩኒንግ ፎርክ አለ ማለት ነው። አንደኛው እዚህ ጋር እንደምታዩት በግራ በኩል አለ፣ አንደኛው ደግሞ በቀኝ በኩል አለ። ስለዚህ ሁለቱ የዚህን ያክል ርቀት አላቸው በመካከላቸው። ስለዚህ በዚህ ርቀት ላይ ነው የተቀመጡት። ከዛ በኋላ እዚህ መጀመሪያ ላይ በመዶሻ ልክ ይሄንን ብረት ስንመታው የሚያወጣው ድምጽ ወደ ሁለተኛው ቲዩኒንግ ፎርክ እንዴት ይተላለፋል የሚለውንም እናያለን። ስለዚህ አንድ ጊዜ ይሄንን በደንብ እዩትና ልክ በመዶሻው ይሄንን ኦብጀክት ከመታ ነው በኋላ የሚፈጥረውን ድምጽ በዛው አዳምጡት። ከዛ በኋላ ያ ድምጽ ከመጀመሪያው ፎርክ ወደ ሁለተኛው ፎርክ እንዴት እንደተላለፈ ታዩታላችሁ ማለት ነው። ስለዚህ አሁን ፕሮሰሱን እናስጀምረው። ስለዚህ አሁን ልክ እንዳያችሁት ነው የመጀመሪያውን ፎርክ እንደዚህ በመዶሻ ከመታ ነው በኋላ ምንድነው ያደረገው ማለት ነው። ከተወሰነ ጊዜ በኋላ ይህ ድምጹ ወደ የትኛው ሄዷል ማለት ነው? ወደ ሁለተኛው ፎርክ ሄዷል ማለት ነው። ስለዚህ ድምጹ ከመጀመሪያው ፎርክ ወደ ሁለተኛው ፎርክ ተላልፏል ማለት ነው። ይህንን ለማረጋገጥ እንዲረዳን አሁን እንዳያችሁት ነው ሁለተኛውን ፎርክ ምንም አይነት ነገር አፕላይ አላደረግንበትም። እኛ የመታነው የመጀመሪያው ፎርክ ብቻ ነው የመታነው። ስለዚህ የመጀመሪያውን ቲዩኒንግ ፎርክ ስንመታ ወደ ሁለተኛው ቲዩኒንግ ፎርክ ሄዷል። አሁን ስለዚህ ድምጽ ተላልፏል ማለት ነው። አሁን እስኪ የመጀመሪያውን ቲዩኒንግ ፎርክ አሁን እናጥፋውና ሁለተኛው ቲዩኒንግ ፎርክ ላይ ድምጽ አለ የለም የሚለውን እናያለን ማለት ነው። ስለዚህ ይሄው ወደዚህ አጠፋ ነው። ስለዚህ ልክ እንደሰማችሁት ነው ማለት ነው። የመጀመሪያውን ፎርክ ስናስወግደው ምን ሆኗል ማለት ነው? ሁለተኛው ፎርክ ስቲል ምን እያደረገ ነው? ቫይብሬት እያደረገ ነው። በዛ ልክ ደግሞ ድምጽ እያወጣ ነው ያለው ማለት ነው። ስለዚህ ይሄ የሆነበት ምክንያት ምንድነው? ድምጹ ልክ ከመጀመሪያው ፎርክ የነበረው ድምጽ ወደ ሁለተኛው ድምጽ መተላለፍ ችሏል ማለት ነው። ይሄ ምን ይነግረናል? ስለዚህ ድምጽ አንድ የጉልበት አይነት ነው ማለት ነው በራሱ። ምክንያቱም ስራ የመስራት አቅም አለ። አሁን እንዳየነው መጀመሪያው ጋር የተፈጠረው ድምጽ ሄዶ በዚህ በድምጹ ሞገድ አማካኝነት ይሄ ሞገዱ የራሱ የሆነ ኃይል ነበረው። በዛ ኃይል ያኛውን ነገር ማንቀጥቀጥ ችሏል ማለት ነው። ስለዚህ አሁን እዚህ ጋር ያየነው አንድ ድምጽ ሲፈጠር ወደ ሁለተኛ አካል መተላለፍ እንደሚችልና በዛ ላይ ደግሞ ስራ መስራት እንደሚችል አይተና ማለት ነው። ምክንያቱም ጉልበት ማለት አንድ ስራን የመስራት አቅም ነው። ስለዚህ ስራ የመስራት አቅም እንዳለው በደንብ ተረድተንበታል ማለት ነው። ከዚህ በተጨማሪ ደግሞ ድምጽ በራሱ ሄዶ ነገሮችን ማንቀሳቀስ ይችላል ወይ? ይህንን ጉልበት ነው ስንል ሳውንድ ኢዝ አ ፎርም ኦፍ ኢነርጂ ስንል ወይም የጉልበት አይነት ነው ስንል ነገሮችን ማንቀሳቀስ ይችላል ወይ የሚለውንም እንድናየው። ስለዚህ እዚህ ጋር አንድ ተጨማሪ ኤክስፐሪመንት እንሰራለን ማለት ነው። ስለዚህ የቅድሙ ቲዩኒንግ ፎርክ አለን። ስለዚህ በዚህ ቲዩኒንግ ፎርክ የተፈጠረውን ድምጽ ወስደን እዚህ ጋር ፒስ ቦል የምንላት የኳስ አይነት አለች። በጣም ቀላል የሆነች ኳስ ናት የምትሆነው። ስለዚህ የተፈጠረውን ድምጽ ይዘን ወደ እሱ ወደ ኳሱ በማስጠጋት ኳሱን ማንቀሳቀስ ይችላል ወይ የሚለውንም በዛው ማየት እንችላለን ማለት ነው። ስለዚህ እሱን እንስራ። ስለዚህ እንዳያችሁት ነው። ስለዚህ ድምጹ ተፈጠረ ማለት ነው። አሁን ይህን የተፈጠረውን ድምጽ ይዘን ወደ ኳሱ ማስጠጋት ነው የሚሆነው። ስለዚህ ወደ ኳሱ ስናስጠጋው ምን አይነት ኢፌክት አለው የሚለውን እንይ። ስለዚህ እንዳያችሁት ነው ማለት ነው። ድምጹ ከተፈጠረ በኋላ ወስደን ወደ ኳሱ ስናስጠጋው ኳሱ ምን ይሆናል ማለት ነው? ኳሱ ራሱ ይርገበገባል ወይም ይንቀጠቀጣል ማለት ነው እንደምታዩት። ስለዚህ ይሄ የሚያሳይ ምንድነው? ድምጽ በራሱ ምን አለው ማለት ነው? ጉልበት አለው። ስለዚህ ጉልበት ካለው ደግሞ ስራ የመስራት አቅም አለው የሚለው ነገር ይገልጽልናል ማለት ነው። ስለዚህ እዚህ ቪዲዮ ላይ በደንብ ያየነው ምንድነው ማለት ነው? ድምጽ የሚፈጠረው በነገሮች መንቀጥቀጥ ወይም መርገብገብ እንደሆነና ይህም የተፈጠረ ድምጽ ደግሞ የራሱ የሆነ ጉልበት ስለሚኖረው ስራ የመስራት አቅም እንደሚኖረው
በደንብ ያየንበት ቪዲዮ ነው የነበረው ማለት ነው። ስለ ድምጽ የተለያዩ ባህሪያቶችና የሚተላለፉባቸውን መንገዶችንም የሚገልጹ ቪዲዮዎችንም ያያያችሁ ለድምጽ ያላችሁን አንደርስታንዲንግ ወይም ዕውቀት ከወዲሁ ማዳበር ትችላላችሁ ማለት ነው። ስለዚህ በሰላም ቆዩ።